በኢቢኤስ ቀጥሏል ቡና እየጠጣን በርካታ ሐሳቦች እናነሳለን በቡና ሰዓታችን ነገ የፍቅረኛሞች ቀን ይከበራል ፍቅርን ስናስብ ደግሞ ፍቅር ከዊንታ ጋር ብዙዎቻችሁ ሶሻል ሚዲያ ላይ ተቋታላችሁ ዛሬ አንዳንድ ሐሳቦችን ስለ ፍቅር መገለጫዎች እናወራለን እዚህ መጣለች እንዴት ነሽ ዊንታ በጣም ደህና ነኝ እንኳን ደህና መጣሽ እንኳን ደህና ቆይሽ አመሰግናለሁ ስለመጣሽ እንግዳይ ስለሆንሽ እኔም ደስ ብሎኛል ፍቅር መገለጫዎች ምንድናቸው ከማልታችን በፊት ፍቅር ለዊንታ ምንድነው ፍቅር ለኔ ለምትወዱ ሰው ፍላጎቱን ለማሟላት የምትወስኙ ውሳኔ ነው ፍቅር መስጠት ነው ብዙ ጊዜ ስሜቶቻችን የተለያየ ስሜት ይስማናል ግን ፍቅር ይመስለናል ትክክለኛው ትርጉም ግን ፍቅር የምትወጁ ሰው የሚፈልገው ነገር ለመስጠት የምትወስኙ ውሳኔ ነው በመስጠት ደስታ የምታገኙ ሲሆን ለመስጠት ስትወስኝና እርግጠኛ ስትሆኚ ጎበዝ አፍቃሪ መሆን ትችያለሽ መቀበሉ ሳንዳንዴ አሁን እንግዲህ ሰጪ ብቻም ሆን እርግጥ ዋናው ነገር ቢሆንም ግን ለመቀበል ደግሞ ሰጥቶ መቀበል ነው ፍቅር ይባላል ለሁሉም ሰው አላማው መስጠት ነው ምክንያቱም መቀበል የምታስቢ ከሆነ በሁኔታ ነው የሚወሰነው ፍቅር እንዲካረገልኝ እንዲካለኝ እንደዚህ ከሆነ እምት ይሆነ ልክ እነዛ ነገሮች የጎደሉ ቀን ምን ማለት ነው ማለት ትጀምራለሽ ወይም ደግሞ ምን አስቡ ተቀይሯል ጸባዩ ታያለሽ ምክንያቱም ትጠብቂያለሽ ሁሌ ግን እምትሰጪ ከሆነ ያም ሰው የሚሰጥ ከሆነ ያንቺን ደስታ ለማየት ነው የሚጓጓው እንጂ ምን አረጋችልኝ ብሎ አይጠብቅም ትዋደጂ የመጀመሪያ ጊዜ ፍቅር የምትገልጭበት መንገድ አለ መሃል ላይ ስትገቢ ትዳር ውስጥ ስትገቢ ልጆች ስታፈሪና ፍቅር አይደለም ፍቅር አይለያይ ፍቅር እኔ ስተረጉመው ከሰጪው ነው መጀመሪያ ያለብን በያስባለሁ ፍቅር ፈጣሪ የሰጠን ነው ከሱ የወሰድነው ነው እናት ገና ስታረግስ ልጇ ምን እንደሚሆን ሳታቅ ሆዴን ማለት ትጀምራለች እንዳትነኩኝ ለምን ፍቅር ከዛ ጀምሮ ነው የሚጀምረው ሳታቂው ስለዚህ ሰጪው ሲሰጠን ፍቅርን ራሱ የተገበረበት መንገድ አለ ሁሉ ነገሩን እስከመስጠት ወዶናል ስለዚህ ፍቅርን ከሰውች አንተረጉም ከሚፈጠርብን ሁኔታ አንተረጉም ከሰጠን ስንተረጉመው ግን ደስታን መስጠት ማካፈል ለሌላው የደስታ ምክንያት መሆን ነው መገለጫዎቹስ ምንድናቸው ፍቅር ሲገለጥ እንደሰው ይለያይ ይሆን ፍቅር ኦፍ ኮርስ ለየሰው መገለጫው ሊለያይ ይችላል አዎ በተለይ በሴትና በወንድ ካየ ነው ወንዶች የተግባር ሰዎች ናቸው በተፈጥሮ ፍቅራቸውን በተግባር ነው የሚያሳዩሽ ምናልባት ምሳሌ ጋብዝሽ መጥቶ በጣም ወድሻለሁ በጣም ወድሻለሁ አይልሽም አይልማ ወንበር ይስብልሻል እምትፈልጊውን ነገር ያቀርብልሻል ዛሬ ላንቺ ደስ እንዲልሽ ነው የምፈልገው ምን መብላት ነው የምትፈልጊው ይልሻል ስለዚህ ፍቅሩን በዚህ በእንክብካቤ የገለጸልሽ ነው እኛ ደግሞ ሴቶች በወርድ ነው በቃላት ነው የምንገልጸው በጣም ታምራለህ በጣም ወድሃለሁ በጣም እንደዚህ ነው አባብዛኛው ተናግረን ነው የምንገልጸው መስማት ደግሞ እንወዳለን በጆሮአችን ሴቶች ከወንዶች የሚለየን የምንሰማው ነው የምንኖረው ወንዶች ቃላትን ሰምተው አመዛዝነው ጥሩ ነው አይደለም ወይ ምንን ይገልጸኛል አይገልጸኝም ይተውታል ሴቶች ደግሞ ቃላት ስንሰማ ቀኑን ሙሉ እንኖረዋለን በደንብ ፕራክቲስ እናረጋዋለን በጣም አምሮብሻል ያለሽ ሰው ቀኑን ሙሉ ደስ ሲልሽ ነው የሚውለው በጣም አምሮብሃል ያልሽ ወንድ ለአንድ ደቂቃ ሊያስበው ይችላል ከዛ በኋላ አስበው እኛ ቃላቶችን እንኖራለን ስለዚህ ይለየናል ወንዶች በማድርጊታቸው ሲገልጹ ሴቶች ደግሞ እንወዳቸዋለሁ በሉን ስንል እንዴት ነው መሃል ላይ የምንጣጣመው ልዩነታችንን በመረዳት ነው ፍቅር ስሜት አይደለም እውቀት ነው ወይም ትዳር በእውቀት ነው የሚመራው እንጂ በስሜት አይደለም ወንድ ምንድነው ወንድ ምን አይነት ፍጥረት ነው እንዴት ነው የሚኖረው እንዴት ነው የሚደሰተው ምንድነው የሚያስከፋው ከኔ ምንድነው የሚጠብቀው ይሄንን እውቀት ሳላገኝ እኔ በለመድኩት አካሄድ ብቻ ፍቅሬን ለመግለጽ በመሞከር ለሱ ምንም ላይጠቅመው ይችላል ፍቅራቸውን የሚገልጹበት መንገድ ባላንስ ካልሆነና አንዱ ያንዱን ቋንቋ ካልተረዳ ደስተኛ አይሆንም አንድ ቀንም አብሮን ቁጭ ብሎ አላጫወተኝም አላወራኝም ማታ ደክሞት ይመጣል ይተኛል በቃ ይሄ ነው ፍቅር ትላለች ሚስት ባልደሞኒ ለትዳራችን እንደምለፋው አምሽቼ የምመጣኩ እየሰራው ነው ላንቺ አይደል ለልጆች አይደል አይገባትም ምክንያቱም ላንቺ እየለፋው ነው እንዴት እንደምወድሽ ነጋችን እንዲያምር በቃ ፈቅርሻለሁ ላንቺ ይሄንን ሁሉ መሆነው ብሎ በቃላት መግለጽ አለበት ይሄን ካልነገራት ልትረዳዋት ይችላልምና እውቀት ነው ትዳርንም የፍቅር ግንኙነትንም ስኬታማ የሚያደርገው አንዱ ስለሌላው በደንብ ሲያቅ
የራሱን ቋንቋ ያቀለታ እኔ እንደ መስማት መፈልገው ቃል ሌላው ከሚሰማው ይለያል። እኔ ለምሳሌ በእኔ ብጠይቅኝ 10 ጊዜ ወድሻለሁ ስባል እነት አይመስለኝም። እኔ ማየት ደስ ይለኛል በተግባር ሳይ። ምክንያቱም ወድሃለሁ ወድሻለሁ ቃል ነው። ስትኖሪው ግን ፕሩፍ ታረጋለሽ። እንደውም አንድ መጽሐፍ ላይ ፍቅር ማለት ለምትወዱ ሰው ነገ የሚፈልገውን ዛሬ መስጠት ነው ይላል። ፍቅር እንዴት እንደሚገለጽ ሁልጊዜ አብሬት እንዲሆን ሁልጊዜ ራሱን እንዲያሻሽል ይጠብቃሉና በሱ ልክ መሆን አለብን። እንዘርዝራቸው እስቲ አንቺ እንደምትያቸው። ዊንታና ጋር 6 መስፈርቶች አምስት ዛሬ 5 እናርጋቸውና አስባናውና በትዳር ውስጥም በፍቅር ውስጥም ያሉት እናንስ። እሺ አምስቱን ብናነሳ በቁጥር ስለተለመድኩ እሺ 5 የፍቅር ቋንቋዎች አሉ። ብዙ ሊኖር ይችላል እንደ ሰው ልዩነት እንዳልኩሽ፣ ግን 5ቱ ሰዎችን ብዙውን ሰዎች ያግባባሉ። የመጀመሪያው የምስጋና ቃል፣ የአድናቆት ቃል፣ የይቅርታ ቃል። ዋው እንትን ከፍለ መጣ ገስተ መጣ በጣም ደስ ይላል ቴንኪው። ሰውን ደግሞ ጀግና የሚያደርገው ምስጋና ነው። ሁልጊዜ ጥፋቱን የምትነግሪው ከሆነ እየሰለቸ ይሄዳል። ባደርግም ባላደርግም ሁሌ ጥፋት ነው የምታወራው፣ ስለዚህ ብተወው ይላል። ጥሩ እንዲያደርግ ወይም ነገ የተሻለ ሰው እንዲሆን የምትፈልጊ ከሆነ ማመስገን አለብሽ። ምናልባት የልጆቿ ኃላፊነት ኦፍኮርስ ኃላፊነቷ ነው። ይህን ልጆቿን አጣጥባ አስጠንታ አስተኝታቸው ከሆነ የኔ ሚስት በጣም ትልቅ ሴት እኮ ነሽ፣ መልካም ሴት እኮ ነሽ፣ አንዳንቺ አይነት እናት እኮ የለም ቢላት በጣም ደስተኛ ትሆናለች። በቃ ኤነርጂ መሰጣጣት ነው ያለብን። ያ ምስጋና በጨመርሽ ቁጥር ጀግና እንሆናለን። ሁለተኛ ጊዜ መስጠት። ቤት ውስጥ አብረን እየኖርን ግን ማንነጋገር ሰዎች አለን። ስለምናሳልፈው ነገር፣ ስለምንወስነው ውሳኔ፣ ስላናደደን ነገር እማናወራ ሰዎች። አንድ ባል እንዳልኩሽ ከተወሰነ ዓመት በኋላ ባለትዳር ነበሩ፣ በጣም ደስተኞች ነበሩ። የሆነ ጊዜ ላይ ትታው ሄደች ሚስቱ። ከዛ በጣም ደነገጠ። ምንድን ነው ያደረግኩት? አስተዋይ ስለነበር እንደውም ምንድን ነው ጥፋቴ ብሎ ማሰብ ጀመረ። ከዛ ትዝ ሲለው ለካ እኔ ነኝ ሚስቴን ያባረርኳት አለ። ምን አርገህ? ሁል ጊዜ እየመጣች ስራ ቦታ እንደዚህ ሆኜ እንዲያርገውኝ እንዲያርገውኝ ትለኛለች። ከዛ ሰማትና እና ምን አረግሽ? ላለቃሽ ተናገርሽ? ለሆነ ሰው ተናገርሽ? መፍትሄ ፈለግሽ? አይ አልፈለግኩ። ታዲያ ምንድን ነው የምትሰሪው? መፍትሄ ፈልጊ። ይሄን ነገር እንደዚህ ማድረግ አለብሽ። እንዲያርገውኝ እንደዚህ ሆኜ ላለቃሽ ንገሪ ብዬሽ አልነበር? ነገርሽው? ዛሬ አልነገርኩት። አሁንም ከዛ በሶስተኛው ቀን ካሁን በኋላ ይሄን ችግር እንዳትነግሪኝ አላት። በቃ ወይ ላለቃሽ ንገሪ ወይ መፍትሄ ይፈልጊ፣ እየመጣሽ አትንገሪ። የማታዳምጪኝ ከሆነ እኔም መስማት አልፈልግም። ከዛ ከእሱ ጋር ማውራት አቆመች። ሁል ጊዜ አንድ ፕሮብለም መታ ስትነግረው እንደዚህ አድርጊ ነው የሚላት፣ መመሪያ ነው የሚሰጣት። ውይ ሚስቴ እንደዚህ ያስከፉሽ፣ አይዞሽ፣ እኔ ያለሁልሽ፣ እወድሻለሁ እኮ። አንድ ቃል ነበር እሷ የምትፈልገው፣ መታቀፍ ነበር የፈለገችው። በቃ የሆነ ጊዜም ያጋጠመኝን አንድ ባልና ሚስት ተጣሉ እና ትልልቅ ሰዎች ነው ሊያስታርቁ የሄዱት። ካልሄድኩኝ አልኩኝና ሄድኩ። አንቺ ገና ምን ማለትሽ ነው? ሰው ፊት ልትገቢ ነው አሉኝ። እገባለሁ፣ ማቀውን ሳልናገር አልወጣም። ከዛ ገባና ሚስት ኮምፕሌን አድርጋለች። በቃ በጣም ኃይለኛ ነው፣ አያዳምጠኝም፣ ከዚህ በኋላ ከእሱ ጋር መኖር አልፈልግም። ባል ሲጠየቅ ደግሞ ስለዚህ ጉዳይ ቁጭ አድርጌ ነግሬያታለሁ ይላል። እሺ ስለዚህኛውስ ጉዳይ? ስለዚህም ጉዳይ ቁጭ አድርጌ ነግሬያታለሁ። ከዛ እኔ በመሀል ገባውና አቅፈህ ነግረሃት ታውቃለህ ስለው በሳቅ ሊሞት ታሾፊያለሽ እንዴ አለኝ። ሚስቱ መታቀፍ እኔ ናፈቃት። እሷ መስሪያ ቤት ትሰበሰባለች፣ እሱ ጋር ትሰበሰባለች። ስብሰባ ሰልችቷት ነው የተጣላች። ጊዜ መስጠት ያልኩሽ ይሄንን ነው፣ ቁጭ ብሎ ማውራት። ትዳር ሲባል በቃ እሱም ያዋጣል እሷም ታዋጣለች፣ የሆነ ነገር ይገዛል፣ የሆነ ነገር ይቀይራል። ነገ አዲስ ቤት፣ ነገ አዲስ እቃ፣ በቃ ስለ ማቴሪያል ብቻ እያሰቡ ይኖሩና ይሰላቻሉ። ብዙ ትልልቅ ልጆች ልጆቻቸውን ሁሉ ድረው የልጅ ልጅ አይተው ሁሉ የሚለያዩ አሉ። እንደውም ኳሊቲ ታይም በዛ ጊዜ አብረው ማሳለፍ ሲገባቸው ይለያያሉ፣ ምክንያቱም ይሰላቻሉ። ጊዜ መስጠት ትልቅ ነው። ሶስተኛው ስጦታ መስጠት። ስጦታ እንግዲህ ስንል ተገዝቶ የሚሰጥ ነገር ብቻ አይደለም። እንዳልኩሽ ስጦታ ያንን ሰው የሚያስደስተው ነገር ሊሆን ይችላል። ራስም እኮ መስጠት ስጦታ ነው። ሁል ጊዜ ቢዚ የሆነ ሰው ዛሬ ስራ አልሄድም፣ ጓደኞቼን አላገኝም፣ ከአንቺ ጋር ነው የምውለው ቢላት ይሄ ራሱ ትልቅ ስጦታ ነው። እንደውም ውድ ነገር ገዝቶልሽ ቁጭ አድርጎት ከሚሄድ ይልቅ
ከፍቶ ሰጥቶሽ እንደሚወድሽ ነግሮሽ ይሄንን ቢያደርግ ከስጦታው ይበለጠ የሱን ፍቅር ትረጃለሽ። ፍቅር መግለጫ ነው እንጂ እቃ ለመስጠት አይደለም። ስጦታ የምትሰጪው የጎደላት ነገር ስላለ አይደለም የሚሰጣት። እሷም እንደዛ አንዳንድ ሰው ስጦታ የመስጠት ልምድ የሌለው አለ። ተሰጥቶት ስለማያቅ መስጠት አያቅም። ምንም ማለት አይደለም፣ መጠየቅ ግን አለበት። ቢችል ፍቅረኛው መጠየቅ፣ ምን ቢሰጥሽ ደስ ይልሻል? ምን ቢሰጠ ደስ ይልሃል? እኔ የመስጠት ባህል የለኝም፣ እስኪ ንገሪኝ የምትወጂ ከሆነ። አንዳንዴ ደግሞ ቤተሰብ ጓደኛም ትጠይቂያለሽ፣ ምንድን ነው የምትወደው? ምንድን ነው የሚወደው? እስኪ ንገሩኝ፣ ላስደስተው ፈልጋለሁ ብቲ መቼም ጓደኞቹም ቤተሰቦቹም ይነግሩሻል። ወይም እንትን ይወዳል ቢሉሽ ያንን ብታረጊለት እንዴት ደስተኛ እንደሚሆን አስቢ። ለምሳሌ ባል ሊሆን ይችላል፣ ቢዚ ሆነው ይከርሙና የሆነ ቀን ላይ ወይ የልደቱ ቀን ሊሆን ይችላል፣ ወይ ቤት ቁጭ የሚልበት ቀን ሊሆን ይችላል። የሚወደውን እስከዛሬ ሰርታለት የማታውቀውን ምግብ ሰርታ ብትሰጠው የምትወደውን ነገር ሰርቼልሃለሁ ዛሬ እስኪ ደስ ብሎ ብላ ብትለው በጣም ደስተኛ ባለ የሚሆነው። አንዳንዴ ትኩረት የማንሰጣቸው ትንንሽ ነገሮች ናቸው ትልቅ ደስታን የሚፈጥሩ። አራተኛው አገልግሎት ወይም መታዘዝ። ብዙዎቻችን በታላቅነት በታናሽነት ምናምን እንመዝነዋለን፣ ዝቅ ማለት ይመስለናል። መታዘዝ ግን በጣም ደስ የሚል ነገር ነው። ፍቅረኛሞች አንዱ ለአንዱ ሲታዘዝ ትልቅ የፍቅር መግለጫ ነው። ለምሳሌ ቤት ውስጥ ሴት ኩክ የምታረግ ከሆነ ምግብ የምታበስል ከሆነ ቁጭ ብሎ ሊጠብቃት ይችላል። ኦፍኮርስ የምትሰራለትን ምግብ ኢንጆይ ማድረጉም ደስ ይላታል። ግን ደግሞ እሷን የሚያስደስታት ነገር ምንድን ነው? ቢታዘዛት፣ የሆነ ስራ ቢያግዛት፣ አንቺ ይህን ካረግሽ እኔ ደግሞ ይሄን ላድርግልሽ። እንደውም አንድ ባል ሚስቴ እወድሻለሁ ደህና ወይ ከምላት ይልቅ ቆሻሻው እንደፍቼልሻለሁ እሺ ሰላም ወይ ስላት ጎሽ የኔ ባል ትለኛለች አለ። ስለዚህ ለእሷ ማገዙ ነው ትልቅ ዋጋ ያለው፣ ምክንያቱም የእሷን ልፋት ማየቱን ትፈልጋለች፣ የእሱን ልፋት ማየቷን። መታዘዝ ማገልገል ዝቅ ማለት አይደለም፣ የምትወጂውን ሰው ደስ እንዲለው ማድረግ ነው፣ ፍቅርሽ እንዲገባው። እንደውም አንዳንድ ባል አንዳንዴ ልጅ መያዝ ያለመደ ወይ ገና አዲስ አባት ከሆነ ከባዱንም ነገር እሷን ለማስደሰት ለማድረግ መሞከር። ሚስትም ብትሆን ደግሞ ባሏ ብዙ እንደሚደክም ከገባት በሆነ ነገር ብታግዘው፣ ምናልባት መኪናውንም ልታጥብለት ትችላለች። አንዳንዴ ሩቅ አድርገን ስለምናስበው እንጂ ትንሿ ነገር ነው የምታስደስተን። በማይችለው ነገር በሚደክመው ነገር ማገዝ በጣም ፍቅርን ይገልጻል። እንደው ገና የመጀመሪያው ፍቅር ላይ ይሄ ፍቅር ይዘልቃል፣ ለትዳር ይሄዳል፣ ይሄኛው ግን ስሜታዊ ፍቅር ነው ብለን የምንመዝንባቸው መንገዶች ምንድን ናቸው? ግሪኮች በጣም ጥበብን ስለሚወዱ ፍቅር የሚመስሉ ስሜቶችን ሁሉ ብዙ ዘርዝረው ጽፈዋቸዋል። ግን ለምሳሌ ያክል አጋፔ የምንለው ፍቅር ምንም ሁኔታ ማይወስነው እግዚአብሔር ለእኛ ያለው ፍቅር፣ በቃ ምንም ጥሩ ሰራሽም አልሰራሽም፣ የሆነ ነገር አረግሽም አላረግሽም፣ ሁል ጊዜ የማይቀየር ፍቅር ፈጣሪ ለፍጥሮቹ ያለው ፍቅር ነው፣ አጋፔ ይባላል። ፊሊዮ የሚባል ፍቅር አለ። ፊሊዮ የሚባለው ደግሞ የወዳጅነት ወይም የጓደኝነት ፍቅር፣ ስታከብርኝ አከብርሻለሁ፣ ስትደውልኝ እደውልልሻለሁ፣ ስትጠሪኝ እጠራሻለሁ። ይሄ መስጠትና መቀበል ያለበት። ኤሮስ የሚባል ደግሞ ፍቅር አለ። እሱ ደግሞ ኃይለኛ ነው፣ በጣም ወደ ወሲብ ያመዝናል። ገንዘብ ከፍልሻለሁ፣ አንቺ ሰውነትሽን ትሰጭኛለሽ፣ እንደዚህ ያደርጋለሁ፣ ይሄን እወስዳለሁ የሚል አይነት ስሜት ነው። ብዙ ሰዎች በዛ ውስጥ ሆነው ፍቅር ይመስላቸዋል፣ ግን ፍቅር አይደለም። እንዳልኩሽ ፍቅር የሚሰጥ ነው፣ ራሱን ዝቅ የሚያደርግ ነው። እየጠበቅሽ አይደለም፣ አድርጎልኛል፣ ደውሎልኛል፣ እንደዚህ ነው እያልሽ ሳይሆን ምን ላድርግለት፣ የሆነ ቴክስት ጽፌ እስኪ ደስ ይበለው፣ ይሳቅ እስኪ፣ በቃ ለዛ ሰው ደስታ ስታስቢ ያ ነው ፍቅር ማለት። ሁኔታ አይደለም የሚወስነው፣ ከፈጣሪያችን የወረስነው ፍቅር ስለሆነ ሁልጊዜ መስጠት ይፈልጋል። እንዳልኩሽ አንዱ ሰጪ አንዱ ተቀባይ ብቻ አይደለም። ሁሌ መቀበልም ራስ ወዳድነት ነው። በምንም አይነት ሁኔታ ተደግፈን አይደለም ፍቅርን ፍቅር ነው ብለን ማለት የምንችለው። መስጠት ስንችል፣ ይቅርታ ማድረግ ስንችል፣ ያንን ሰው ሁሌ መፈለግ ስንችል፣ ኦኬ አሁን ፍቅር ገብቶኛል ማለት ነው። ሁላችንም መስጠት እንዳለብን ኃላፊነት እንዳለብን ከገባን ደስተኛ መሆን እንችላለን። ስሜታዊውን ፍቅር ከአንድ በላይ የሚሰማንን ነገር ልክም ስላልሆነ በምን መንገድ ማቆም እንችላለን የሚለውን ብናይ ጥሩ ይመስለኛል። በጣም የምወደው ፍቅረኛ ነበረኝ አለች።
እና አሁን ሌላ ሰው ሌላ ጓደኛ ይጃለው ይሄኛውን ተወደዋለሽ አልኳት አው ወደዋለሁ ግን ለዛኛው ያለኝ ፍቅር እስካሁን አለ አልወጣ እና እርግጠኛ ነኝ ቢመጣ ብንገናኝ ይሄኛውን ትቼ መሄድ ይመስለኛል ከዚህኛው ጋር በምን አጋጣሚ ተገናኛችሁ እንዴት እስቴ ፍቅር ግንኙነት ጀመርሽ በቃ መግባባት አልቻልንም ከዛኛው ጋር ስለዚህ ይሄኛው ደግሞ ቅርቤ ነው ያዳምጠኛል ይወደኛል ስለዚህ ጀመርን ይሄ ዝም ብሎ የሚጀመር የሚተው የሚያዝ የሚጣል ነገር አይደለም መጀመሪያ ማንም ሰው የፍቅር ግንኙነት የሚሆን ጓደኝነት የሚሆን ምንም ነገር ሲያስብ ራሱን ሪስፔክት ማድረግ አለበት እኔ ምን ይገባኛል ምን አይነት ሰው ነኝ ከምን አይነት ሰው ጋር ነው መቅረብስ ያለብኝ እንዴት ነው ኮሙኒኬት ማደርገው ምክንያቱም ሁሌ የበታችነት እየተሰማን ምናድክ ከሆነ ሰዎችን ለመምሰል ጥረት እያደረግን ምንኖር ከሆነ ዛሬ ያገኘንን በጣም ታምራለች በቃ አንቺንም ይዞ መሄድ ነው ካላት ትሄዳለች ምክንያቱም መወደድ ያ ነው የሚመስላት መለኪያውን አታቀው በቃ ተወድጃለሁ ትላለች ለአንድ ሳምንት ይወዳታል እሱ ሰውነቷን ወይ ውበቷን ነው ያየው ከዛ ይበቃል እንዴት እንዲያደረገኝ ወንዶች እንዲናቸው ማለት ትጀምራለች ወንዶች አይደለም ጥፋተኛው እሷ ናት የሷን ዋጋ አላወቀች ዝም ብሎ ይሄ ሳይጠጥተሽ ተያይዘሽ የምትሄጂበት ጉዳይ አይደለም ማንነትሽን ስታከብሪ ሰውነትሽን ስታከብሪ ዋጋችንን ካለማወቅ ነው ብያስባለሁ አንዳንድ ጊዜ ሴቶች በጣም ይናደዱብኛል ምክንያቱም እናገራለሁ ማየውን ነገር እናገራለሁ በጣም ሰውነትሽን ገላልጠሽ መሸፈን የሚገባው ነገር ሁሉ እያሳየሽ ከዛ በኋላ አይቶ የወደደሽን ወንድ በፍጹም ይወደኛል ብለሽ ማሰብ የለብሽ ሞኝነት ነው ምክንያቱም ቱ ማች የሚታይ ነገር ሰተሽዋል አይኑን የሚስብ ነገር ሰተሽዋል ስለዚህ ማናት ምን አይነት አስተሳሰብ አላት ምን አይነት ቤተሰብ ነው ያሳደጋት ይሄንን ሁሉ እንዲያስብ ጊዜ አልሰጠሽ ከላይ ነው ያየው ከላይ ነው የተሳበው ከላይ ነው አብሯትም የሆነው ከዛው የውስጥ ማንነታቸውን ሳይተዋወቁ ይለያያሉ ምናልባት እኮ ጭራሽ የማይግባቡ ሰዎች ይሆናሉ ያ ስሜት ነው ዝም ብለን በስሜት በሰውነታችን በሚነዳን ነገር ሁሉ ከሄድን ብዙ ስተት እንሰራለን ዋጋችንን ስናገን ምን ሄድበት መንገድ እናቃለን ብዙ ነገር ይገጥምሻል ብያስባለሁ እና እንደው አጠቃላይ አሁን ስለ ፍቅር ወጣቱ ሊረዳ ይገባል ብለሽ የምታስቢው ነገር ካለ የፍቅርን ትርጉም አለማወቅ ነው ብዙዎች ላይ የሚታየው ፍቅር የሚመስለን ተገናኝቶ አብሮ ውሎ የፍቅር ቃላቶች ተነጋግሮ ከዛ አልጋ ይዞ ከዛ አብሮ አድሮ መለያየት በፍጹም ከአካል ጋር የሚገናኝ አይደለም ፍቅር የአይምሮ ትስስር ነው ፍቅር ማንነቱ ነው ሰው ልትቀርቢው የሚገባው እንጂ መልኩ ያለው ገንዘብ ያለው እውቀት የህይወት ደረጃው አይደለም አንድም ቀን አብሮ ማያድር ሰው አለ ሲግባባ ስለዚህ የፍቅር ትርጉም በፍጹም አካላዊ አይደለም የአይምሮ ትስስር ነው ፍቅር ራስን ማክበር ነው ፍቅር የፈጠረንን ፈጣሪ ማክበር ነው በእኛ ውስጥ አላማ አለው ብዙ አቅም አለን ብዙ አላማ አለን የተፈጠርንበት ያንን ስናቅ ባላንሱን አንስተን ሰዎች ፍቅር ወይም ለመጀመር ፍቅር የፍቅር ጓደኛ ለመያዝ ነው የሚቸኩሉት እውቀት ለማግኘት ነው መቸኮል ያለብን ስለ ፍቅር እውቀት ስለ ህይወት እውቀት ስለ ሰዎች እውቀት በደም ባዋቂዎች ስንሆን እምናየውን እምንወስነውን እምንይዘውንም እምንተወውንም በደም እናውቃለን ይሄ እድሜ አይገድበው የትኛውም እድሜ ላይ እውቀት ወሳኝ ነው ከልጅነታችን ጀምረን እንደውም በእውቀት ነው ማደግ ያለብን መጀመሪያ ማንነታችን ላይ ነው ማተኮር ያለብን ራሳችን ላይ እኔን በደም ባርጌ ከሰራው አምሮይን በደም ባድርጌ እውቀት ከመላሁት ማንም አይጥለኝም የራሴ ውሳኔ ነው የሚመራኝ ለዚህ ለእውቀት መቸኮል አለብን ብዬ ነው ፍቅር ይዞ ሸቀ አንቺ አዎ ምክንያቱም በጣም ብዙ አየውኝ ስላንቺ ለማወቅና ከግማሽ በላይ ጥያቄው እንደዚህ የምትናገር እንደዚህ ስለ ፍቅር የምታብራራ ሰው ፍቅር ይዟት ያቃል ወይ አዎ ፍቅር ይዘኛ ያቃል አንዴ ነው አይደል አንዴ ነው የሚይዘው የሰው ልጅ ከሚሉት ወገነሽ አይደለሁም እንዴ ፍቅርኛ ውስጥ ነው ያለው ሁሌም አለ አንዴ አይደለም ሰዓት ሊሆን ይችላል አዎ አንዴ እንዴ እንደሱማ ቢሆን ምንኖር ራስ አይመስለኝም አሁን ላለሽበት ዋጋ አለው ብለሽ ታምኛለሽ ባላረገው ኖሮ ያጸጸታላችሁስ ብዙዎቻችን ውስጥም አለና ለአለ ወይስ ለማስተካከል መሞከርም አንዱ ነገር ይመስለኛል በህይወታችን ልክ ነው ስተቶቻችንን ካላሰብ ነው ነገ ላይ የተሻለ ነገር አናደርግም እል ነበር ብዙ ደስ የማይሉኝ ኤክስፒሪንሶች አሉ ያሳለፍኳቸው
ቀድሜ ባቅ ኖሮ ያንን ስተት አልሰራም እምልበት ጊዜ አለ። ለዛ ነው ወጣቱ በጊዜ ማወቅ አለበት ብዬ ማስበው። እንደውም ወላጆች ኃላፊነት አለብን። ችግሮች አሉ፣ ስተቶች አሉ። ስለዚህ ስተቶቹን ለማረም ደግሞ የሚገባውን ሶሉሽን መፍጠር ይገባናል። መጀመሪያ ላይ የሚቀድመው መነጋገር ነው። ወጣት የሆኑ ልጆች፣ ገና ታዳጊ የሆኑ ልጆች ትምህርት ቤት ውስጥ የሚያሳልፉት የፍቅር ጊዜ አለ። ሳይናገሩም ዝም ብለው አፍቅረው የሚያልፉ ልጆች አሉ። ግን ስሜቱ ምን እንደሆነ ሊያውቁት ይገባል። እኛ ቀድመናቸው ስለኖር ነው ልጄ እንዲህ አይነት ነገር ቢያጋጥምሽ ይሄ ማለት ይሄ ነው፣ በዚህ መንገድ እንዳትወድቂ፣ ይሄ ይጥላል፣ እንዲህ የሚልሽን ሰው በዚህ መንገድ መልሺ ብለን እንጂ አይባልም ነውር ነው ካልሻቸው ድፍንፍን ይላል። እኛ የሰራነውን ስህተት ደግሞ ይሰሩታል። ስለዚህ ልጆቻችን በጊዜ እንዲተርፉልን የምንፈልግ ከሆነ ኮሚኒኬት ማድረግ አለብን በግልጽ። አመሰግናለሁ ዊንታ፣ በጣም በጣም አመሰግንሻለሁ አክብሬሽ ስለጠራሽኝ። ጥሩ ጊዜ ነው ያሳለፍኩት። አመሰግናለሁ። እኔም አመሰግናለሁ። ቀጣይ የእሁድን በኢቢኤስ ዝግጅቶች ይቀጥላሉ። መልካም ጊዜ።